እሺ፣ ስሜ ህይወት የሽጌታ እባላለሁ። የጤና ኤክስቴንሽን ባለሙያ ነኝ። አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን በጃቢ ጣናን ወረዳ በጅማት እንቋቅማ ቀበሌ ወፍጋጅ ጎጥ ላይ እንገኛለን። ከአሁን በፊት በአካባቢያችን ያሉ አርሶ አደሮች በቂ ንጥረ ነገርና ፕሮቲን ያለውን በቆሎ ሲጠቀሙ አልቆዩም ነበር። አሁን ግን ሳሳኮ ግሎባል 2000 ባሰለጠነ መሰረት በአካባቢያችን የሚገኘውን ፕሮቲንና ንጥረ ነገር ያለውን በቆሎ ያው በቤታቸው እያዘጋጁ እንዲጠቀሙ አድርገናል። እሺ፣ በአካባቢያችን የሚገኙ አርሶ አደሮች ከአሁን በፊት በቂ ፕሮቲንና ንጥረ ነገር ያለውን በቆሎ ሲጠቀሙ አልቆዩም ነበር። አሁን ግን ሳሳኮ ግሎባል 2000 ባሰለጠነ መሰረት በአካባቢያቸው የሚገኘውን በቂ ንጥረ ነገርና ፕሮቲን ያለውን በቆሎ በየቤታቸው እያዘጋጁ እየተጠቀሙ ይገኛሉ። ዛሬም ከወይዘሮ ጤና ልመን ቤት ያው እንጀራ እንዴት እንደሚዘጋጅ እናያለን። ወደ እሷ ቤት እንሄዳለን። እሺ፣ ጤና ባለፈው ያው በተቀጣጠርነው መሰረት ካልሚ በቆሎ እንጀራ እንዴት እንደሚዘጋጅ ያው ልታሳይኝ ተቀጣጥረን ነበር። ለማሳየት ዝግጁ ነሽ? አሁን እንጀራውን ለማዘጋጀት የሚያስፈልጉ እቃዎችን ታሳይኛለሽ? ይሄ ማውኪያው ነው። ይሄ የዶቄት ማውኪያ ውሃ ነው። በቆሎ ዶቄት ነው። ይሄ ዶቄቱ የምነፋበት ወንፊት ነው። ይሄ እርሾ ነው። እቺ ማዞሪያዋ ናት። ይሄ ማሰሻው ነው፣ የምጣዱ። ይሄ ማበልቻው ነው። ይሄ አክም ባለው ሙግዱ ነው። ይሄ ምጣዱ ነው። ይሄ እንጀራው መሳቢያ ነው። ይሄ እንጀራው ማስቀመጫ ሞሰብ ነው። ይሄ ማገዶ ነው። ምጣዱ ማገዶ ነው። ወይዘሮ ጤና፣ ያው ካልሚ በቆሎ እንጀራ ዘገጀ ልታሳይ ትችያለሽ? አዘገጃጀቱንም አሳይሻለሁ። በመጀመሪያ እጄን እታጠባለሁ። ከታጠብ በኋላ ፊቴን አጥባለሁ። ከዚህ በኋላ ፊቴን አቀርባለሁ። ከዚህ ካልሚ በቆሎ የተዘጋጀውን ዶቄት እነፋለሁ። አሁን የነፋሁት ዶቄት ካልሚ በቆሎ ሁለት ጆግ የተዘጋጀ ዶቄት ነው። አሁን በአንድ ጆግ ውሃ ወከዋለሁ። ቶሎ ኮፍ እንዲልን እርሾ ጨምራለሁ። አሁን አውክቻለሁ ዶቄትን። ከነገ በኋላ ይበረዛል፣ ይቀባል። ነገ ጤና እዚህ ቤት
ድስቱ ላይ ፈልቷል። ሆ ስለዚህ ጨምርና እርዘዋለሁ። ደርሻለሁ። ከዚህ በኋላ በባሌ እገለብጣለሁ። እቺና አጥበን አጥበን ጨርሰናል። እሳቱን እያነደድኩ ነው አሁን። ምጣዳችን ገጋሙ ሌውና አሁን ምጣዳችን ግሟል። አሁን እንጀራ መቅባት እንችላለን። እያሰስኩ ነው አሁን። አሁን ማዘሯን እያጠፉ ነው። አጥቤ ጨርሻለሁ። ቦን እየቀዳሁ ነው። አሁን እየቀባሁ ነው። አሁን እየከተፍ ነው። አሁን እንጀራችን በስሏል። አሁን እንጀራችን እያወጣሁ ነው። ቀርቼ ጨርሻለሁ። እየከደኑ ነው አሁን። አሁን ካልሚ በቆሎ የተዘጋጀው እንጀራ ወጥቷል። እስኪ እንቅመሰው። ይሄ እሺ። በጣም ነው የሚጣፍጥ። አዎ ይጣፍጣል። አሁን አንቺ ያው እንደዚህ አይነት ብለሽ እየተጠቀማችሁበት ነው። በአካባቢሽ ላሉ አርሶ አደሮች ምን ምክር ትሰጫቸዋለሽ? በአካባቢያችን ያሉ አርሶ አደሮች ይህን አልሚ በቆሎ ዘርተው ቤተሰባቸውን እንዲመግቡ፣ በገንፎም ሆነ በእንጀራ መልኩ የቤተሰባቸው ፍጆታ እንዲያቀርቡ ነው። እሺ ወይዘሮ ጤና፣ ያው ከአልሚ በቆሎ እንጀራ አዘገጃጀት አሳይተሽኛል። እጅግ በጣም አመሰግናለሁ። በሽ ሰላም ሁኚ።
እሺ ተመልካቾቻችን ያው ስላልሚ ካልሚ በቆሎ እንጀራ ዘግጃጀት ነው ይዘሮ ጤና ለምን አሳይተውናል እሳቸውን ከልብ ያመሰገነን ከዚህ በኋላ በአካባቢያቸው የሚገኙ አሳደሮች ካልሚ በቆሎ የተዘጋጀ ካልሚ በቆሎ እንጀራ አዘጋጃጀት ነው ባያችሁት መሰረት ከዚህ በኋላ በየቤታችሁ አዘጋጅታችሁ እንድትጠቀሙ ያው መከራለሁ።